የሶሪያ ረጅሙ ወንዝ ኢፍራትስ በመድረክ ላይ ይገኛል። ይህም አሁን ላይ ጥፋት እያስከተለ ሲሆን ለወደፊትም የከፋ የኢኮኖሚና ከባቢያዊ ቀውስ ይዞ እንደሚመጣ ተንታኞች ይናገራሉ። ከቱርክ የሚነሳው የኢፍራትስ ወንዝ ወደ ታችኛው ተፋሰስ ሀገራት ሶሪያ እና ኢራቅ ይፈሳል። በሶስቱ ሀገራት የሚፈሰው የኢፍራትስ ወንዝ በአጠቃላይ 2800 ኪሎ ሜትሮችን ያቋርጣል። የተባበሩት መንግስታት ድርጅት ዘገባ እንዳስታወቀው 90% የሚሆነው የኢፍራትስ ወንዝ ፍሰት ከቱርክ ይነሳል። ኃይልን ለማመንጨት ስትል ግዙፍ ፕሮጀክቶችን በወንዙ ላይ ገንብታለች። የደቡብ ምስራቅ አናቶሊያ ፕሮጀክት ብላ በነደፈችው ፕሮጀክት ስር ከ20 የማያንሱ ግድቦችን በኢፍራትስ እና ጤግሮስ ወንዞች ላይ ገንብታለች። ከግድቦችን በተጨማሪ ለእርሻ አገልግሎት ብዙ መስኖዎችን ገንብታለች። ተንታኞች እነዚህ ሁሉ ፕሮጀክቶች ለሚፈሰው ውሃ መጠን መቀነስ ጉልህ አስተዋጽኦ አድርገዋል ይላሉ። በአውሮፓውያን አቆጣጠር በ1987 ቱርክ የሶሪያንና ኢራቅን ፍትሐዊ ድርሻ ለማረጋገጥ በሴኮንድ በአማካኝ 500 ኪዩቢክ ሜትር ውሃ ድንበሯን አቋርጦ እንዲፈስ ተስማምታለች። ነገር ግን ይህ በቅርብ ወራት ወደ የሚታወቁ የሶሪያ መከላከያ ኃይሎች ነው። ቱርክ ግን እነዚያን የኩርድ ተዋጊዎች ከአሸባሪነት በፈረጀችው የኩርዲስታን የሠራተኞች ፓርቲ በቅጽል ስሙ ፒኬኬ ጋር ግንኙነት እንዳለው ታምናለች። በሶሪያ ጦርነት ጊዜም መሬት ነጥቃቸዋለች። እነዚህ የሶሪያ ኩርዶች አንካራን ለግድቦቿ ከሚያስፈልገው በላይ ብዙ ውሃ ዘግታለች ሲሉ ተናግረዋል። የሜዲትራኒያን ከባቢ በድርቅ የተመታ ቢሆንም እና ውሃ መስጠት ከባድ ነው። ለዚህም እንደ ማሳያ የሚነሳው ቱርክ በአንጻራዊነት ስለ ቴድሮስ ወንዝ አጠቃቀሟ መረጃን በግልጽ የምታጋራ ሲሆን ኢፍራትስን በተመለከተ ግን ብዙም መረጃ አትሰጥም። በተለይም ምን ያህል ውሃ ወደ መስኖ እንደምታፈስ አታብራራም ሲል ከሰሞኑ የወጣው የአሶሺየትድ ፕሬስ ዘገባ ያመለክታል። ምክንያቶቹ ምንም ቢሆኑ የውሃው እየደረቀ መሄድ ያስከተላቸው ጉዳቶች ብዙ ናቸው። በኢራቅ ስደት አስነስተዋል። እጽዋቶች ደርቀዋል። እንስሳት ሞተዋል። በግድቦች ላይ በቀነሰው ውሃ በሶሪያ ከባድ የኃይል መቆራረጦች ታይተዋል። ሰዎች ያልተጣራ ውሃ በብዙ ገንዘብ በመግዛት እንዲጠጡ ሆነዋል። ለተላላፊ በሽታም ተጋልጠዋል። በሃይማኖት መጻሕፍት ብዙ ቦታ ስለሚሰጠውና የኤደን ገነት ተብሎ በመጽሐፍ ቅዱስ ስለተጠቀሰው ስለዚህ ስፍራ መድረክ እርሶስ ምን ይላሉ? አስተያየቶን ያስቀምጡልን።